ታሪክ አለን ክሩ ታሪክ አለን እጅግ የገነነ ህዝብን ያስጠለለ እስላምን ያዳነ ያኔ በጨቅላድሜ በቡቃያው ዘመን እኛ ሀበሾቹ ድንቅ ታሪክ አለን አለን ድንቅ ታሪክ እስላም የማይረሳው ኢላ የውሚል ሚያድ እስከመጨረሻው ሁሉም የሚያወሳው አይሁንብን ኩራት አይሁንብን ጉራ ድንቅ ታሪክ አለን ሁሌም የሚዘከር ሁሌም የሚወራ ያኔ በዚያ ዘመን ቁረይሾች ሲያምጹ በነብያችን ላይ ሐሰት እየነዙ ሰይፍ ሲማዘዙ ያኔ እኮ ነበርንኛ ሀበሾቹ ጋሻና መከታ የስደት ቤቶቹ ባገር ሲዋረዱ ካገር ሲሰደዱ አብሽሩ መርሃባ ያለው ነጃሽ ወንዱ ያሐበሻ ልጆች መች ሰው አስከፉና መች ሰው አሳደዱ ተንከባከቡ እንጂ ፍቅር ሰላም ሰጥተው ቆርሰው ከማዱ ያኔ ህፃን ሳሉ ሐቢቡ ሙስጠፋ ጡቶቿን ደግፋ አጥፋ ደግፋ ለእናትነት ክብር በእናትነት ፈንታ ትልቅ ስፍራ ያላት በልባችን ቦታ ይነገር ታሪኳ በከንቱ አይረሳ ያሐበሻ እንስት ኡማይመን ትወሳ በረካ ሐበሻ ትልቅ ማስታወሻ ደግሞ እንዴት ልተርክ የዛን ወጣት ፈንታ የዛን ኩሩ ጀግና የቢላልም ቦታ በአረቢያ ምድር በዛ በበረሃ ጥላ በሌለበት በሚያሰኘው ውሃ በዚያ የጭካኔ በዚያ የግፍ ውሎ በበረሃው ድንጋይ የውሃል ይተንጋሎ አሃድ አሃድ ያለን ያ የረሱል ወዳጅ ያን የጥቁር ጀግና አረሳም መች ጊዜም ይዘከራል ገና ታዲያ ይቺ ታሪካዊት ይቺ ሀበሻ ምድር የእስላም ባለውለታ ያላት ትልቅ ክብር የታላ ሸራዋ የእስላም ፋኖዋ የታል መድረሳ ኮሌጅ መማሪያዋ ይምጡ አገር አቋርጠው ይጎብኝ ይማሩባት የሀበሻ ምድር እስላም ያብብባት ሰላም ይስፈንባት ዛሬ ግን ዛሬ በዚህ ምትክ ዛሬ በዚህ ፈንታ ያሰት ምስክር የቀበረው ባህታ እጁን ዘረጋልኝ በቃሉ ሊያጠምቀኝ በረብጣ ዶላሩ እስላሜን ሊነጥቀኝ ዛሬ በዚህ ምትክ ዛሬ በዚህ ፈንታ ያሰት ምስክር የቀበረው ባህታ እጁን ዘረጋልኝ በቃሉ ሊያጠምቀኝ ባይሁድ ፍልስፍና እስላሜን ሊነጥቀኝ ይሳካል እንዴ አላሁ አክበር ገርማል ጠላቴ ደግ ሆኖ ለኔ መልካም ሽቶ በሐሰት ሊያጠምቀኝ ማሰልጠኛ ከቶ እጁን ዘረጋልኝ ሊቀብረኝ ቆፍሮ ባይሁድ ፍልስፍና በገንዘብ ታውሮ ግና አስተማረኝ እንጂ አለ አመርዋ ሁበል አላለኝም አልጠራ አምላቱ እዛ ቀስ ብሎ እስኪያደኝ በኋዛ ፈሳሳ ይሄ ውለታ ነው የሸይጣን ስጦታ የጠላቴ ሩጫ ሁሉም ነቅቶበታል የለውም ማምለጫ ገርማል ጠላቴ ደግ ነው ለኔ ይጨነቃል በመጥገቤ ያዝናል በመራቤ ይስቃል ስደሰት ይከፋል ሳዝን ይደሰታል ይሄ ሁሉ ሆኖ በጣም ያዝንልኛል እየገዘገዘ በደነዝ ያርደኛል ዛሬ ግን በዛብኝ ውለታው ተሰማኝ እምነቴን ህይወቴን እስላሜን ሊቀማኝ አሁን ግን በቅቶኛል በስሜ የሚነግድ የአይሁድ ተባባሪ ቂቢያ አንጓች ከፋፋይ ሙስሊም መስሎ አዳሪ የሰላም እንቅፋት የልማት ቀበኛ ሆዳም ላኪ ከርሳም አታላይ ሙሰኛ